رجاءك وانا استوديو كويت هاي مادر كي هونال ولا ربو تشاتن دكمو مثل أي يوسف راوش لا يكين يالو كبار دار بكت تا هي هنا واقع تون ديوم دكمو كادي سبا مسكر سنافك مثل أي يقود داوش لاي مرجاء تشني مادر سوني هونال ودو انا قود داوش تشاتن كم قبات تشن بفيت كن من قود داوش نديا زوبا جرو تكو ما يساتونا اندم نولا تشوال هي هنا انت لاس قدم من قود دايلين تسقى جهو ملكام انجلي بأمارا كلل بأتورنتو يودمو بروجكتوش ملسو جنباتا مسجد مريم الحقبر بزيه برايا كوبو وركي كابالي رسام استرادرو دكتور إليك الكفالة بتغنيو بتجمروال إهننا ليلوچن مراجعوچن يجم لسالو متاسبع اللو يمسكر ودان تلمتا أمسكنا لو بكسام تات بفيت بفيدرال منجستي تقاقمو بهرا يس أرا مسنا كوميتي يمجم جمرة مغلج أو ستوال بمسنا أنجلي تترترو يمنجستي سرالا فيوتشن جمرو ليلوتشن بقود ترسر سلامو على تسمتوال إهين إننا ليلوتش مرجوتشن يجيم مرلسال ሁለታችሁን ማመሰግናለሁ ለሁኝ ወደ በኋላ ላይ በድጋሚ እንገናኛለን ተመልካቾቻችን ወደ ዋና ዋና ጉዳዮቻችን አልፈናል አብራችሁን ቆዩ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ከሱዳን ለዋላው የሽግግር ምክር ቤት ፕሬዝዳንት ጋር بكارتوم توايو مكتل تقلاي منستر نايو تقود داي منستر دا ميك أمكونن يسودال لو علاويش غير مكربيت بريزدانت جنرال عبد الفتا البورهان غار تلانت بكارتوم است بولت يوشن ناكاو بيو قد داوش لاي ود اتاما ويت لما درغاتشوني تنگارو اتو دا ميك أنا جنرال البورهان نتوبيا نا سودان بولت يوشن ناكاو بيو قد داوش لاي ያላቾት ትብብር እንዲጎለበት ከመቼውም ጊዜ በበለጠ ተቀራርበው ለመስራት ተስማምተዋል የሱዳን ለዋላው የሽግግር ምክር ቤት ፕሬዝዳንት ጀነራል አብዱል ፈታህ አልቡርሃን በኢትዮጵያ መንግስትና በህወሓት መካከል የሰላም ስምምነት በመፈረሙ መደስታቸውን ገልጸው ሀገራቸው ለስምምነቱ አፈጻጸም ሙሉ ድጋፍ እንደምታደርግ አስታውቀዋል የሰላም ስምምነቱን ተግባራዊነት የሚያደናቅፉ እንዲሁም ከሱዳን ግዛት በመነሳት በኢትዮጵያ ላይ ጥቃት ለመፈጸም የሚሞክሩ አካላትን ሱዳን እንደማትታገዝም ጀነራል አልቡርሃን አረጋግጠዋል ከድንበር ጋር በተያያዘ የሚፈጠሩ ችግሮችን በኃይል ለመፍታት የሚደረግ ሙከራ ዘላቂ መፍትሄን የማያመጣ በመሆኑ ቀደም ሲል ሁለቱ ሀገራት በፈረሟቸው ስምምነቶች አማካኝነት በሁለትዮሽ መስመር ለመፍታት ከመግባባትም ላይ ደርሰዋል የታላቁ የኢትዮጵያ ህዳሴ ግድብን በተመለከተ በሱዳንና ኢትዮጵያ መካከል እየታየ ያለ በጎ የትብብር መንፈስ ልዩነቱን በሶስትዮሽ መንገድ ለመፍታት ለሚደረገው ጥረት አዎንታዊ አስተዋጽኦ እንዳለው እምነታቸውን ገልጸዋል የሱዳን ለዋላው የሽግግር ምክር ቤት ፕሬዝዳንት ጀነራል አብዱል ፈታህ አልቡርሃንና ምክትል ጠቅላይ ሚኒስትር ደመቀ በድንበር አካባቢ የሚስተዋሉ ህገወጥ የሰዎች የጦር መሳሪያና የአደንዛዥ ዝውውር በጋራ ለመከላከልም ተስማምተዋል አቶ ደመቀ ቀደም ብለው ከሱዳን ለዋላው የሽግግር ምክር ቤት ምክትል ፕሬዝዳንት ጀነራል መሐመድ ሐምዳን ዳግሎና ተጠባባቂ የውጭ ጉዳይ ሚኒስትር አሊ አልሳዲቅ ጋርም ተነጋግረዋል በዚህም ወቅት አቶ ደመቀ በሁለቱ ሀገራት የህዝብ ለህዝብ ትስስር እንዲጠናከር ትኩረት ተሰጥቶ መሰራት እንዳለበት አንስተዋል መረጃው የተገኘው ከውጭ ጉዳይ ሚኒስቴር ነው የፌደራል የፋይናንስ ደህንነት አገልግሎት ዋና ዳይሬክተር አቶ ቴድሮስ በቀለን ጨምሮ የተለያዩ ባለስልጣናት በሙስና ወይም ደግሞ ሌብነት ወንጀል የተጠረጠሩ ባለስልጣናት በቁጥጥር ስር መዋላቸውን የጸረ ሙስና ብሔራዊ ኮሚቴ አስታወቀ። በቅርቡ የተቋቋመው የጸረ ሙስና ብሔራዊ ኮሚቴ ስራውን በይፋ መጀመሩን አስመልክቶ በዛሬው ዕለት መግለጫ ሰጥቷል። ባለረቦቻችን ምስክር ስናፍቅና ይሄ ነው ዋጋቸው በቀጥታ መስመራችን ላይ ተጨማሪ መረጃዎችን ሊያደርሱን ይገኛሉ አሁን ባነሳ ነው ከሙስና ጋር የተገናኘ ጉዳይ ላይ ግን ባለረባዬ ምስክር ስናፍቅ ተጨማሪ መረጃዎችን የሚያደርሰን ነው የሚሆነው ምስክር በድጋሚ እንደምንላህል በመግለጫው ላይ ተነሱ ዋና ዋና ጉዳዮችስ ምንድን ናቸው አመሰግናለሁ መታሰቢያ የፌደራል መንግስቱ በኢትዮጵያ ያለውን የሙስና ወንጀል ለመከላከል እንዲቻልና በዚህ ተግባር ላይ እርምጃ ለመውሰድ ያስችለኛል ያለውን ኮሚቴ ካቋቋመ ሳምንታት ተቆጥሯል እንግዲህ ይሄ ብሔራዊ ኮሚቴ ባለፉት ጊዜያት ሲሰራቸው የነበሩ ስራዎች ምንድናቸው ዋነኛ አላማው ደግሞ ምንድነው በሚለው ላይ ዛሬ የመጀመሪያ መግለጫውን ሰጥቷል በይፋ ስራ ስለመጀመሩም ነው መግለጫው ላይ የተነሳው ይሄንን መግለጫ የሰጡት ደግሞ የዚህ የብሔራዊ ኮሚቴ ሰብሳቢ የሆኑት አቶ ተመስገን ጥሩነህና የዚሁ ኮሚቴ አባል የሆኑት ዶክተር ጌዲዮን ጢሞቴዎስ ናቸው በተለይም በዚህ ሳምንት ውስጥ ባለፈው
አንድ ሳምንት ጊዜ ውስጥ ማለት ነው ከ250 በላይ የተለያዩ የሙስና ጥቆማዎች ለዚህ ኮሚቴ ስለመድረሳቸው ተገልጿል። በሌላ በኩል ደግሞ የተለያዩ ተቋማት ውስጥ ያሉ የሙስና ላይ የተመለከቱ ጥናቶችም ሲደረጉ መቆይታቸው ይታወቃልና ከዚህ ጋር ታይዞ እነዚህ ጥናቶችን የማሰባሰብ ስራዎችም እየተሰሩ ስለመቆይታቸው አንስተዋል። በይፋ ስራ የጀመረው ይህ ኮሚቴ በተለይም በተለያዩ የስራ ኃላፊነት ላይ የሚገኙ ያሉትበትን የስራ ኃላፊነትም ለግል ጥቅማቸው ለመዋል እየሰሩ የነበሩ የተለያዩ ግለሰቦችን በቁጥጥር ስር ማዋል ስለመጀመሩም ዶክተር ጌዲዮን ጢሞቴዎስ አንስተዋል። ከዚህ ጋር በተያያዘ እየተወሰዱ ስላሉ እርምጃው ያነሱትን ሀሳብ ተከታትለን እንመለስ። በፍትህና በጸጥታ ዘርፍ ስልጣናቸውን አላግባብ በመጠቀም የዜጎችን ሰላምና የሀገርን ደህንነት የማስጠበቅ ኃላፊነታቸውን ተገን አድርገው በተለያየ ህገወጥ መንገድ ከግለሰቦችና ከንግድ ድርጅቶች ገንዘብና ሀብት ለመውሰድ የተንቀሳቀሱ ተጠርጣሪዎች ተለይቷል። በዚህም መሰረት የኢፌድሪ የፋይናንስ ደህንነት አገልግሎት ዋና ዳይሬክተር አቶ ቴድሮስ በቀለን ጨምሮ በኢንፎርሜሽን መረብ ደህንነት አስተዳደር በብሔራዊ መረጃና ደህንነት አገልግሎት ውስጥ የሥራ ኃላፊ የሆኑ ግለሰቦች በመምሪያ ደረጃ ኃላፊ የሆኑ ሰዎች በዚህ አይነት ወንጀሎች ተጠርጥረው በቁጥጥር ስር ውለዋል። እንደሚታወቀው በተመሳሳይ ወንጀል የተጠረጠሩ ከዚህ ቀደምም አቃቢ ህጎች የጽፈት ቤት ኃላፊ የሆኑ ግለሰብንም ጨምሮ የማረሚያ ቤት አዛዦች፣ የፖሊስ ኃላፊዎች፣ ዳኞችም ጭምር ከዚህ ቀደም በተመሳሳይ ወንጀል ተጠርጥረው በቁጥጥር ስር ውለው የወንጀል ክስም ተመስርቶባቸዋል። እንግዲህ በዚህ መግለጫ ላይ ከተጠቆሙ ጉዳዮች መካከል በዋናነት የትኞቹ አካባቢዎች ናቸው ከፍተኛ የሙስና ተጋላጭነት ያለባቸው የሚለውን ቅድሚያ በመለየት እየተሰራ ስለመሆኑ አንስቷል። በዋናነት የመንግስት ተቋማትን ጨምሮ የተለያዩ የልማት ድርጅቶች እንዲሁም የፋይናንስ ሴክተሩን ጨምሮ በመሬት ጋርና ከመሬት ጋር ተያያዥ በሆኑ ጉዳዮች ላይ ከፍተኛ የሆነ የሙስና እንቅስቃሴ እንዳለ ከዚህ በፊት የተደረጉ ጥናቶችን መነሻ በማድረግ ይህንን ትኩረት በማድረግ እየተሰራበት እንዳለ አንስተዋል። ከዚህ ጋር አያይዘው ዶክተር ጌዲዮን ጢሞቴዎስ ያነሱት በዚሁ ጉዳይ ላይ ከ100 75,000 ሄክታር መሬት ቦታ እንዲሁም የጋራ መኖሪያ ቤቶችንም በተሳሳተ ሐሰተኛ ሰነድ ለሰዎች እንዲደርስ በማድረግ አርሶ አደርና የአርሶ አደር ልጆች ያሉን ሰዎችንም በዚህ ሰበብ በማድረግ የተለያዩ ጥረቶችን ሲያደርጉና የሙስና ወንጀል ሲፈጽሙ የነበሩ ግለሰቦችን የመለየትም ስራ ተጠናክሮ ስለመሰራቱ በዚሁ መግለጫቸው አንስተዋል። የአርሶ አደር ልጆች ያሉን ግለሰቦችን የአርሶ አደር ልጆች እንደሆኑ በማስመሰል የልማት ተነሽ ያሉን ሰዎችን የልማት ተነሺ በማስመሰል እና በሌሎችም በህገወጥ መንገዶች የሐሰት ሰነዶችንም በማዘጋጀት በአዲስ አበባ ከተማ በተለይም በቦሌ፣ በንፋስ ስልክ፣ በአቃቂ፣ በለሚኩራና በየካ ክፍለ ከተሞች ወደ 175,000 ካሬ ሜትር አካባቢ የሚሆን መሬትና ከፍተኛ መጠን ያለው ገንዘብ የመዘበሩ እንዲሁም የመንግስት ኮንዶሚኒየም ቤቶችን በሐሰተኛ ማስረጃ የወሰዱ የስራ ኃላፊዎች፣ ደላሎች እና የህገ ወጥ ጥቅም ተካፋይ የሆኑ ግለሰቦች ተለይተዋል። እስካሁን በተደረገው ምርመራ በወረራ የተወሰዱ ይዞታዎችና ቦታዎች የታገዱ ሲሆን የተለዩ የወንጀል ተጠርጣሪዎችን በቁጥጥር ስር የመዋል ስራ ተጀምሯል። ተጨማሪ ተጠርጣሪዎችንም በቁጥጥር ስር የመዋል ስራ ይቀጥላል። በዚህ ረገድ የማህበረሰቡን ከፍተኛ ተሳትፎና ትብብር እንጠይቃለን። እንግዲህ የዚህ የብሔራዊ የጸረ ሙስና ኮሚቴ ሰብሳቢ የሆኑት አቶ ተመስገን ጥሩነህ በበኩላቸው በተለይም ይሄ ኮሚቴ ዋነኛ ስራው የሌሎች ተቋማት የሚሰሩትን የፌዴራል የሆነው የስነ ምግባርና ጸረ ሙስና ኮሚሽንን ጨምሮ ሌሎችም ሌብነትንና ሙስናን የሚታገሉት ተቋማትን የሚሰሩትን ስራ ደርቦ የመስራት ኃላፊነት ያለበት ሳይሆን፣ ነገር ግን በሙስና ደረጃ እየተሰራ ያለውን ስራ ለማጠናከር ለማገዝ የሚሰራ ኮሚቴ ነው ብለዋል። ከዚህ ጋር ተያይዞም በተለይ ህዝቡ ለሙስናን ለመታገል በሚደረገው ጥረት ውስጥ የበኩሉን አስተዋጽኦ እንዲያበረክትም ጥያቄያቸውን አቅርበዋል። አሁን መሰረታዊ የሚባለውን አገልግሎት ለመስጠት ወይም ደግሞ ለማግኘት ዜጎች እጅ መንሻ የሚጠይቁበት ጊዜ ላይ ደርሷል። ከትንሹ የመታወቂያ አሰጣጥ እስከ ትልልቅ የሙስና ወንጀሎች ድረስ በኢትዮጵያ ያለውን ትግል አጠናክሮ እንደሚቀጥልና በዚህም ረገድ የሚወሰደው እርምጃ ተጠናክሮ እንደሚቀጥልም ነው ያነሱት። ሙስና ሀገር እያጠፋ ነው፣ ግልጽ ነው። ሌብነት አሁን በግልጽ እየተደረገ ነው። ስለዚህ ትንሹንም ትልቁንም ሳንንቅ
በጣም ትላልቁ ላይ አይናችንን እንድንጥል የሚያረጉ ትናንሽ ሌቦች ህብረተሰቡን ያማረሩ ነው። መጣዋቂያ የማግኘት መብት አለው ሰው። መጣዋቂያ ማያገኝ ከሆነም በግልጽ አታገኝም በዚህ ምክንያት መባል አለበት። ግን እንደዚያ ይሆን አይደለም። ረጃጅም ሰልፎች አገልግሎት የሚሰጡ ተቋማት ላይ ይበራከታሉ። ረጅም ሰልፍ ያለው ደግሞ ምንም ሳይሰለፍ ደግሞ አገልግሎት የሚያገኝ ህብረተሰብ ክፍል አለ። ይሄንንም የመንግስት የሥራ ኃላፊዎች ከታች እስከ ላይ ወደ ታች በተቋማቸው ውስጥ እየተሰራ ያለው ነገር መመልከት አለባቸው። የነሱም ኃላፊነት ስለሆነ ማለት ስለዚህ ሙሰኞችን መታገል ብቻ ሳይሆን በመንግስት አሰራር ውስጥ በተለይ ህብረተሰቡን ያማረሩ ትናንሽ ሙሰኞች በየመንደሩ ያሉ አገልግሎት ያለ ጅመንሻ የማይሰጡ ሰዎች እነዚህንም በተመለከተ በደንብ ትኩረት ማድረግ አለብን። ትልቁን ነገር የፈለግን ትንሹን ነገር እንዳናጣ። ያ ማለት ግን ትልቁ ነገርም ዝም ብሎ መተው አለበት ማለት አይደለም። እሱ ላይ ምን ሰራበታለን የራሱ አሰራር ስላለ ዋናው ግን ሀብት ማሸሽ እንዳይችሉ ያለውን ሀብት ለመንግስትና ለህዝብ መውሰድን ጨምሮ የሚመለከት ነው። ዝም ብሎ ከቦታ ቦታ መቀያየርና ምናምን ብቻ ሳይሆን ሀብትም እንዳያዘዋውሩ ሀብት ያዘዋወሩት ነገር ካለም እስከነ ሀብታቸው ምናገኝበትን ነገር መነጋገር የሚጠይቅ ነው። ይሄ ብሔራዊ ኮሚቴ በዋናነት አሁን እየሰራ ካለው ስራ በጎን ለጎን ሶስት የተለያዩ ኑሳን ኮሚቴዎችንም ስለማዋቀሩ ተሰምቷል። የህግ የፋይናንስና የመረጃ ኑሳን ኮሚቴዎች ናቸው። እንዳስፈላጊነቱ ወደፊትም ሌሎች ኮሚቴዎች ሊጨመሩ እንደሚችልም ነው በዚህ መግለጫ ላይ የተነሳው። ህብረተሰቡ ግን በዚህ የሙስና ትግል ውስጥ የበኩሉን አስተዋጽኦ እንዲያበረክት ጥያቄ የቀረበበት መግለጫ ነው ማለት ይቻላል። መታሰቢያ አመሰግናለሁ። ምስክር መልካም ቀን። ዜናዎቻችን አሁንም ይቀጥላሉ። ወደ ባለረባችን ይሄ ነው ዋጋቸው ነው የምንሻገረው። በአማራ ክልል በጦርነቱ ጉዳት በደረሰባቸው አካባቢዎች የወደሙ መሰረታዊ የአገልግሎት መስጫ ፕሮጀክቶችን መልሶ ግንባታ ማስጀመሪያ መርሃ ግብር በሰሜን ወሎ ዞን ራያ ቆቦ ወረዳ እየተካሄደ ነው የሚገኘው። በማስጀመሪያ ስነ ስርዓቱ ላይ የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ፣ ምክትል ርዕሰ መስተዳደር ዶክተር ጌታቸው ጀንበርና ሌሎችም የክልሉና የዞኑ የስራ ኃላፊዎች ተገኝተዋል። በአማራ ክልል በጦርነቱ ከደረሰው ሰብአዊ ጉዳት ባሻገር 291 ቢሊዮን ብር በላይ የሚገመት ቁሳዊ ውድመት መድረሱም በጥናት መረጋገጡን የክልሉ በምክትል ርዕሰ መስተዳደር ማዕረግ የማህበራዊ ክላስተር አስተባባሪ አቶ ስዩም መኮንን በመድረኩ ላይ አንስተዋል። ወደ ባልደረባችን ይሄ ነው ዋጋቸው ነው በቀጥታ የምንሻገረው። በድጋሚ እንደምንላሃል። በክልሉ በጦርነቱ ሳቢያ የወደሙ መሰረተ ልማቶችን መልሶ ለመገንባት የሚያስችል ማስጀመሪያ መርሃ ግብር ነው ዛሬ እየተካሄደ የሚገኘው። የተነሱ ዋና ዋና ሀሳቦች ምንድን ናቸው? መልካም፣ አንቺም እንዳነሳሽው እንግዲህ በመግቢያሽ ላይ በዚህ በአማራ ክልል በጦርነቱ የወደሙ የተለያዩ መሰረተ ልማቶች የግለሰብ ቤቶችን ጨምሮ መልሶ ለመገንባትና ለማቋቋም የሚያስችለው መርሃ ግብር ነው በዛሬው ዕለት እንግዲህ በሰሜን ወሎ ዞን በራያ ቆቦ ወረዳ ወርቄ ቀበሌ የተጀመረው። እንግዲህ በአማራ ክልል በሶስት ዙር ወረራዎች ማለት ነው በስምንት ዞኖች ላይ የተለያዩ አካባቢዎች ላይ ከደረሰው ከሰብአዊ ጉዳት ባሻገር ደግሞ በርካታ ከፍ ያለ ውድመት የቁሳዊ ውድመት ደርሷል። በአጠቃላይ ደግሞ ወደ 292 ቢሊዮን ገደማ የሚገመት ውድመት መድረሱ ነው እንግዲህ በመድረኩ ላይም የተነሳው። በመጀመሪያ ዙር ጥናት የተረጋገጠው ነው ይሄ። በቀጣይ ደግሞ ሌሎች ተጨማሪ ጥናቶች እየተከናወኑ እንደሆነ በመድረኩ ተነስቷል። ስለዚህ ጉዳቱ ከዚህም ከፍ ያለ ሊሆን እንደሚችል ነው የተጠቆመው። ስለዚህ ይህንን ውድመት ነው መልሶ በመገንባት ህብረተሰቡ ወደ ነበረበት ሰላማዊ ሁኔታ እንዲመለስና መደበኛ ኑሮውን መቀጠል እንዲችል ለማድረግ ቀስ በቀስ ስራዎችን መስራት አስፈላጊ ከመሆኑ የተነሳ ነው እንግዲህ የክልሉ መንግስት ወደ 1 ቢሊዮን ብር በጀት በመመደብ የተለያዩ የመልሶ ግንባታ ስራዎችን ለመስራት እቅድ አቅዶ በዛሬው ዕለት ማስጀመሪያ ስነ ስርዓቱን ያካሄደው ማለት ነው። እንግዲህ በዚህ በራያ ቆቦ ወረዳ ወርቄ ቀበሌ የክልሉ ርዕሰ መስተዳድር ዶክተር ይልቃል ከፋለን ጨምሮ ሌሎች የክልሉ ከፍተኛ የስራ ኃላፊዎች እንዲሁም የዞን ከፍተኛ አመራሮች ጭምር ናቸው የተገኙት። በስነ ስርዓቱ ላይ እንግዲህ እንደተገለጸው የክልሉ መንግስት በራሱ በጀት መልሶ ግንባታውን ሙሉ ለሙሉ ማከናወን አይችልም። ሌሎች ደጋፊ አካላት፣ ሌሎች የፌዴራል መንግስትን ጨምሮ ሌሎችም አካላት የዚህን መልሶ ግንባታ ስራ ማከናወንና ማገዝ እንዳለባቸው ጥሪ ቀርቧል። የክልሉ ርዕሰ መስተዳድር ዶክተር ይልቃል ከፋለ በመልእክታቸው ያስተላለፉት ጉዳይ አለ። እንግዲህ ክልሉ በጦርነቱ በርካታ ውድመት ደርሶበታል፣ ከሰብአዊ ጉዳቱ ባሻገር ማለት ነው። ይህንን ደግሞ ቀስ በቀስ ወደ ነበረበት ለመመለስና መልሶ ለመገንባት ደግሞ የክልሉ
መንግስት ቁርጠኛ መሆኑን አንስተዋል። ያም ሆኖ ግን አሁን ላይ እንደሚታወቀው በኢትዮጵያ መንግስትና በህዋት መካከል በደቡብ አፍሪካ የተደረሰ የሰላም ስምምነት አለ። እሱ የሰላም ስምምነት ፍሬ አፍርቶ ውጤታማ እንዲሆን ደግሞ የክልሉ መንግስት የበኩሉን ጥረት እንደሚያደርግ የበኩሉን እንደሚወጣ ጭምር ነው ያነሱት። ህብረተሰቡም ደግሞ የትግራይ ህዝብና የአማራ ህዝብ ለዘመናት ተጋምዶ የኖረ የጋራ ባህል ታሪክና ማንነት ያለው ህዝብ ነው። ስለዚህ በሰላም ተከባብሮ ለመኖር ራሱን ማዘጋጀት አለበት የሚል መልእክትም አንስተዋል። ነገር ግን ሰላሙ ዘላቂ እንዲሆን ደግሞ ከዚህ በፊት የወደሙ የተለያዩ መሰረተ ልማቶች የግለሰብ ቤቶችን ጨምሮ የመንግስት አገልግሎት መስጫ ተቋማት ጭምር በተገቢ ሁኔታ መገንባት መቻል አለባቸው። ያንን ማድረግ ሲቻል ሰላምን ዘላቂ ማድረግ ይቻላል የሚል መልእክት ነው ያስተላለፉት። ለዚህ ደግሞ ሁሉም አካላት የሚመለከታቸው ባለድርሻ አካላት ርብርብ እንዲያደርጉ ድጋፍ ማድረግ እንዳለባቸው ጥሪያቸውን አስተላልፈዋል። እንግዲህ በምክትል ርዕሰ መስተዳድር ማዕረግ የማህበራዊ ክላስተር አስተባባሪ የሆኑት አቶ ስዩም መኮንን መልእክታቸውን አስተላልፈው ነበረ። እንግዲህ በዚህ አመት በአጠቃላይ በ2015 ማለት ነው ወደ 12 ቢሊየን የሚሆን ብር በማሰባሰብ የመልሶ ግንባታውን ለማከናወን ስራ እየተሰራ ስለመሆኑ ነው ያነሱት። መታሰቢያ አመሰግናለሁኝ። ይሄ ነው። መልካም ቀን። ቀላሉ ሎን ለማሳለፍ እንዲሁም የተቀላጠፈ ኑሮን ለመምራት የኢትዮጵያ ንግድ ባንክ የሞባይል መተግበሪያን አሁኑኑ ይጫኑ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ። ኢቲቪ 4 ማዘን አሁንም እንደቀጠለ ነው። በኢኮኖሚ የሴቶችን ተሳትፎና ተጠቃሚነት ለማረጋገጥ በየደረጃው የሚገኙ አመራሮች በትኩረት ሊደግፉ እንደሚገባ የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አበቤ ተናገሩ። በአቃቂ ቃሊቲ ክፍለ ከተማ የሴቶች የልማት ትሩፋት መርሃ ግብርም ተካሂዷል። መሐመድ ራህመቱ ስፍራው ላይ ተገኝቷል። ተከታዩን ዘገባ አድርሶናል። አመሰግናለሁ። በአቃቂ ቃሊቲ ክፍለ ከተማ የሌማት ትሩፋት ማቀጣጣያ መርሃ ግብር በመካሄድ ላይ ይገኛል። በዚህ መርሃ ግብር የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤና ሌሎች የፌዴራልና የከተማ አስተዳደሩ አመራሮች ተገኝቷል። በዚህ መርሃ ግብር እንግዲህ ለየት የሚያደርገው ሴቶችን የተመለከተ ነው የሆነው የመድረክ። በመርሃ ግብሩ ላይ የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ እንደተናገሩት ሴቶች እንግዲህ በተለያዩ የልማት ስራዎች ከዚህ ቀደም በነበረው ሂደት ሰፊ ተሳትፎ ሲያደርጉ እንደነበረ አንስተዋል። ለአብነትም በክረምት መርሃ ግብር ላይ በነበረው ምግቤን ከጓሮዬ ጤናዬን በምግቤ በሚለው መርሃ ግብር ሴቶች በሰፊው እንደተሳተፉ አንስተዋል። በሀገር ህልውና ወቅትም እንዲሁ ሰፊ ዝግጅት ሲያደርጉ ሰፊ ድጋፍ ሲያደርጉ እንደነበረ ከንቲባ አዳነች አቤቤ አንስተዋል። አሁን ደግሞ የሌማት ትሩፋት መርሃ ግብሩ በተለይ ሴቶችን ተጠቃሚ የሚያደርግ እንደሆነ በተለይ ሴቶች ከ14 እስከ 16 ሰዓት ብዙውን ሰዓታቸውን ስራ ላይ እንደሚያሳልፉና ይሄንን ሰዓት ደግሞ ወደ ሌማት ትሩፋት አዙረውት በምግብ ራስን በመቻል የተመጣጠነ የአመጋገብ ስርዓት እንዲኖር በማድረግና ጤናማ ዜጋን በማፍራት ረገድ ትልቅ ፋይዳ ስላለው ሴቶች በሰፊው እንዲሳተፉበት ገልጸዋል ማለት ነው። በሌላ በኩል ደግሞ አመራሮች ሴቶች በእንዲህ አይነት በሌማት ትሩፋት መርሃ ግብሩ በሰፊው እንዲሳተፉና ተጠቃሚ እንዲሆኑ ከኢኮኖሚውም ተጠቃሚ እንዲሆኑ ለይተውና መመዘኛ አዘጋጅተው መደገፍ እንዳለባቸው ማሳሰቢያ ሰጥተዋል ማለት ነው። አቃቂ ቃሊቲ ክፍለ ከተማ ዋና ስራ አስፈጻሚ ዶክተር አበራ ብሩ በበኩላቸው በክፍለ ከተማው ባለፉት 3 ሳምንት ጀምሮ ሴቶችን በሌማት ትሩፋት እንዲሳተፉና ተጠቃሚ እንዲሆኑ ለማድረግ
በየወረዳው መልመላና የግንዛቤ ማስጨበጫ ስራ ሲሰራ እንደቆየ ገልጿል። ከሚከተለው ሳምንት ጀምሮ ደግሞ እነኚሁ ስልጣናም የተሰጣቸው የግንዛቤ ማስጨበጫ የተሰጣቸው ሴቶች የተለያዩ ድጋፎች ተደርገውላቸው ወደ ሌማ ትሩፋት መርሃ ግብር እንደሚገቡ ተገልጿል ማለት ነው። በመርሃ ግብሩ ላይ ለአካል ጉዳተኛ ሴቶች እንዲሁም ደግሞ ለዘማች ቤተሰብ ለሆኑ ሴቶች እንቁላል ጣይና የስጋ ዶሮ ተበርክቶላቸዋል። እንደቀጠለ ነው ዜናዎቻችን ተመልካቾቻችን። ከአፍታ በኋላ ስንመለስ ደግሞ በ22ኛው የኳታር የዓለም ዋንጫ ከ12 ዓመታት በኋላ ጋናና ኡራጓይ ዛሬ ምሽት 12 ሰዓት ላይ ይገናኛሉ። ይህንን የተመለከቱ መረጃዎችን እናጋራችኋለን። በብረታ ብረት ኢንዱስትሪ ላይ የተሰማሩ ድርጅቶች ያሉባቸውን የግብአት እጥረት ለመፍታት እየሰራ መሆኑን የማዕድን ሚኒስቴር አስታወቀ። ሚኒስቴሩ በዘርፉ የተሰማሩ ድርጅቶች የወዳደቁ ብረቶችን ጥቅም ላይ እንዲውሉ ከማድረግ ባለፈ የውጭ ምንዛሬ ብክነትን ለመቀነስ እየሰራ ስለመሆኑም ነው የተናገረው። መሐመድ አልቃድር። በኢትዮጵያ የብረታ ብረት አምራች ኢንዱስትሪዎች የግብአት እጥረት ችግሮችን ለመፍታት የማዕድን ሚኒስቴር የተለያዩ እርምጃዎችን እየወሰደ መሆኑን ገልጿል። ሚኒስቴር መስሪያ ቤቱ በመንግስት ተቋማት የተቀመጡ የብረት ቁርጥራጮችን ለብረት አምራቾች በማስረከብ ላይ ይገኛል። የብረት አምራች ሆነው ሲሊአርኤምአይ በማዕድን ሚኒስቴር ግቢ ውስጥ ተከማችተው የነበሩ ብረቶችን እየተረከበ የሚገኝ ሲሆን ከየመስሪያ ቤቶቹ የሚገኙ ቁርጥራጭ ብረቶች ለብረት አምራች ድርጅቶች አስፈላጊ በመሆናቸው የተቋማት ትብብር እንደሚያስፈልግም ሲሊአርኤምአይ ገልጿል። እኛ ይህንን አገልግሎት እንድናገኝ ከተመደብንባቸው ተቋማት ሁለት ናቸው። አንደኛው ግብርና ሚኒስቴር ነው። ሁለተኛው የማዕድን ሚኒስቴር ነው። ስለዚህ የማዕድን ሚኒስቴር ያሉትን ሪሶርሶች እየሰጠን ያለ። ስለዚህ እሱ በዛሬው ዕለት እንደምታዩት እየተጫነ ነው። ተቆራርጦ ያለቁትን እነሱን መጫን ጀምረናል ማለት ነው። ሌሎች ተቋማት ግን ሐሳቡን በትክክል ያለ መረዳትም ጉዳይ አለ። ይሄ አገልግሎት የማይሰጡትን አገልግሎት እንዲሰጡ እናድርጋቸው ሲባል ብዙዎቹ ተቋማት እያላቸው እንደሌላቸው በፊት ያሳወቁትን እንደሌላቸው እያደረጉ እያሳወቁና እያደረጉ ያለበት መንገድ ስላለ እሱ አግባብነት የለውም ብለን ነው የምናስበው። ከዛ በተረፈ ግን አሁን ባለው ሁኔታ ይሄ ደግሞ ለኛ ምን አስተዋጽኦ ያደርጋል ከተባለ ሰራተኛ እንዳይቆም፣ ፋብሪካ እንዳይቆም፣ ሰራተኛ ከመበተን የሚያድነን ጉዳይ ነው ብለን እናስባለን። የማዕድን ሚኒስቴር ድጋፍ ለሚያደርግላቸው በግንባታው ዘርፍ የተሰማሩ ድርጅቶች ያሉባቸውን የግብአት እጥረት ለመፍታትና የወዳደቁ ብረቶችን ጥቅም ላይ እንዲውሉ ከማድረግ ባለፈም የውጭ ምንዛሬ ወጪን ለመቀነስ እየሰራ መሆኑን ገልጿል። የብረታ ብረት ሴክተር በየአመቱ ጥሬ እቃ ከውጭ በገፍ ያስገባል እና ለዛ ከፍተኛ የውጭ ምንዛሬ ኢትዮጵያ ታወጣለች እና ያንን ለማስቀረት እየሰራን ያለ ነው። ከዚህ በመነሳት ካለው ወቅታዊም የከረንሲ ችግር በመነሳት መፍትሄ መፈለግ ነበረብን። ስለዚህ ማዕድን ሚኒስቴር ሀገሪቱ ላይ ያሉትን እነዚህ የወዳደቁ ብረቶችን ጥቅም እንዲሰጡ ወይም ከውጭ የሚመጣውን ብረት መተካት እንዲችል ነው እየሰራ ያለው። የብረት አምራች ኢንዱስትሪዎች በገጠማቸው የግብዓት እጥረት ሳቢያ የተፈጠረውን ችግር ለመፍታት ለሌሎች ፋብሪካዎች የጥሬ እቃ አቅርቦታቸውን እንዲቀጥሉ ለማስቻልም ሚኒስቴር መስሪያ ቤቱ እየሰራ መሆኑን ገልጿል። ገጠመን የሃርድ ከረንሲ ችግር ጥሬ እቃ ማምጣት አልቻሉም እነዚህ ካምፓኒዎች። ስለዚህ ስራ ወደ ማቆም እየሄዱ የነበሩበት ሁኔታ ነው ያለው። ያንንም ለመፍታት ነው ስራ እንዳያቆሙ እንዲቀጥሉ። በተለይ ደግሞ አሁን ሁሉም አቅላጭ አይደለም። አቅላጭ ለሆኑት ቀጥታ እንሰጣለን። አቅላጭ ላልሆኑት ደግሞ የሚያቀልጡት አቅልጠው ከውጭ የሚያስገቡትን ጥሬ እቃ እንዲያቀርቡላቸው ነው። እነሱንም የማገናኘት እንደዚህ አይነቱን ኦፖርቹኒቲ የመፍጠር ስራዎችን እየሰራን ያለ ነው። የማዕድን ሚኒስቴር በሀገር ደረጃ የብረታ ብረት አምራች ኢንዱስትሪዎች የግብዓት እጥረትን ለመፍታት በተቋማት የተከማቹ የብረት ቁርጥራጮችን ለአምራች ፋብሪካዎች የማስረከብ ስራውን በሌሎች ተቋማትም እንደሚቀጥል አስታውቋል። በዚህ ጉዳይ ላይ ተጨማሪ ማብራሪያ እንዲሰጡን የማዕድን ሚኒስቴር ዴኤታን አቶ ሚሊዮን ማቴዎስን እዚህ ስቱዲዮ ጋብዘናል። ጤና ይስጥልን። ጤና ይስጥልኝ። እንኳን ደህና መጡ። አመሰግናለሁ። ቀደም ሲል እንግዲህ አንድ ዘገባ አጋርተናል። ከተለያዩ ተቋማት የሚወገዱ ቁርጥራጭ ብረቶችን ዳግም ጥቅም ላይ እንዲውሉ በማድረግ ሂደት ውስጥ የግንዛቤ እጥረት እንዳለ ይስተዋላል እና ይህንን ችግር ለመፍታት ምን አይነት ስራዎች እየተሰሩ ነው? አመሰግናለሁ። ያው በዜናው ላይ እንደተገለጸው
አገራችን በየአመቱ ወደ 1 ቢሊዮን ዶላር ወጪ በማድረግ ወጪ ብረት አስከባለች። ከዚህ መነሻም አሁን ካለንበት ሁኔታ አንጻር መንግስት ብረትን ከወዳደቁ ብረቶች የብረት ፋብሪካዎች አንስቶ መጠቀም እንዲችሉ ግልጽ አቅጣጫ አስቀምጧል። ይሄም ያጠቃላይ የመንግስት ንብረትን በባለቤትነት የሚያስተዳድረው ገንዘብ ሚኒስቴር በመሆኑ ገንዘብ ሚኒስቴር ከማይድን ሚኒስቴር ጋርም በመሆን እንዲሁም ከፋብሪካ ጋር አንድ ላይ በመሆን ቁርጥ ዋጋን በማዘጋጀት ፋብሪካዎች በተመጣጣኝ ዋጋ ብረት ማግኘት የሚችሉበት ሁኔታ ነው እየተፈጠረ ያለው። ስለዚህ ለኛ ደግሞ የተሰጠን ኃላፊነት እንደ መንግስት ተቀምጠውን አቅጣጫ ያንዳንዱ የመንግስት ልማት ድርጅቶች የሚኒስትር መስሪያ ቤቶች በስራቸው ያለውን ያገለገሉ ብረቶችን ለብረት ኢንዱስትሪዎች እንዲያስረክቡ በተቀመጠው ዋጋ መሰረት ያንን ስራ ነው እየሰራን ያለነውና ከዚህ መነሻ በአሁኑ ጊዜ ወደ 29 የሚጠጉ ፋብሪካዎች በጥሩ እንቅስቃሴ ላይ ነው ያሉት። አንዳንድ ቦታዎች ላይ ግን በተለያዩ ምክንያት ፋብሪካዎች ማግኘት የሚገባቸውን ብረት እንዳገኙ የሆኑ ምክንያቶች እንዳሉ ለይተናል። ይሄ በሁለት መልኩ ነው የሚታየው። አንዱ ራሱ ባለ ፋብሪካዎቹ ራሱ አካባቢ የሚታይ ችግር አለ። ሌላው ደግሞ ተቋማት ከገንዘብ ሚኒስቴርም እንደ መንግስት መተቀመጠውን አቅጣጫ ተግባራዊ ከማድረግ አንጻር ጥሩ የሚንቀሳቀሱ አሉ። አንዳንድ ደግሞ ምላሽም ከመስጠት አንጻር ችግሮች እንዳሉ ለይተን በዋናነት ገንዘብ ሚኒስቴር ንብረቶችን የማስተዳደር ኃላፊነቱን ስለሚወጣ ከነሱ ጋር በቅርበት ነው እየሰራን ያለነውና ተቃላይ ያጋጠሙ ያሉ ችግሮችን በሁለቱም በኩል ያለውን ችግር ለመፍታት ነው እየተሰራ ያለው። አዎ፣ ችግሮችን በተወሰነ መልኩ ነካክተዋል። በተለይ ደግሞ በፋብሪካዎች ዘንድ የግብአት እጥረት እንዳለም በተደጋጋሚ ይነሳልና ይሄንን ችግርስ ለመቅረፍ ምን አይነት ስራዎች እየተሰሩ ናቸው? ቀጣይ ቅድም ካለ ከላይ ለመግለጽ እንደሞከርኩት በዚህ አመትም በሚቀጥለውም አመት ኢትዮጵያ ውስጥ በጣም የተከማቹ የወዳደቁ የብረት ግብአቶች አሉ። ለምሳሌ በምድር ባቡርን ብንወስድ በድሮ ሜቴክ የሚባለው የመንግስት ልማት ድርጅትን ብንወስድ የተለያዩ የመንግስት ሚኒስቴር መስሪያ ቤቶች ስር ሰፊ የወዳደቁ ብረቶች አሉ። እነዚህን ብረቶች ለእያንዳንዱ ኢንዱስትሪ እንደየፍላጎቱና ማንሳት የሚገባውን ለይተን ቁርጥ ዋጋውንም ጭምር አውቆ እንዲያነሱ አንደኛ ፋብሪካዎች በሂደቱ ላይም እንዲሳተፉ ያላቸውንም ጥያቄዎች ጭምር እንዲያቀርቡ እነዛን ጥያቄዎች ተገቢ የሆኑ ጥያቄዎችን ተቀብለን ማስተካከያዎችንም ጭምር እያደረገን እንዲያነሱ የማድረጉን ስራ ነው እየሰራን ያለ ነው። በሌላ በኩል ደግሞ የመንግስት ተቋማት ደግሞ ይሄንን አቅጣጫ አውቆ አሁን ባለንበት ከውጪ የውጪ ምንዛሬን መድበን ማስመጣት ሳይገባን ሁለት አመት ሊያገለግል የሚችል የወዳደቁ ብረቶች ሀገር ውስጥ እስካሉ ድረስ እነዚህን መጠቀም በጣም አዋጪ በመሆኑ እነዚህን ስራዎች ነው የማገናኘቱን ስራ እየሰራን ያለ ነው ማለት ነው። የማዕድን ሚኒስትር ዴኤታ ሚሊዮን ማቴዎስ ስለሰጡን ማብራሪያ እናመሰግናለን። አመሰግናለሁ። ተመልካቾቻችን፣ ዜናዎቻችን አሁንም እንደቀጠሉ ናቸው። የሰዓቱን ዋና ዋና ጉዳዮች ላስታውሳችሁ። የፋይናንስ ደህንነት አገልግሎት ዋና ዳይሬክተር ቴድሮስ በቀለን ጨምሮ የተለያዩ ባለስልጣናት በሙስና ወንጀል ተጠርጥረው በቁጥጥር ስር መዋላቸው ተገለጸ። በኢኮኖሚ የሴቶችን ተሳትፎና ተጠቃሚነት ለማረጋገጥ በየደረጃው የሚገኙ አመራሮች በትኩረት ሊደግፉ እንደሚገባ የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ተናገሩ። የሩሲያ የውጭ ጉዳይ ሚኒስትር አሜሪካና የኔቶ አባል ሀገራት በዩክሬን ጦርነት በቀጥታ እየተሳተፉ ነው በማለት ወቀሱ። አብራችሁን ቆዩ። በተላላኪነት በሀገርና ሕዝብ ላይ ጥፋት እያደረሰ ያለውን የሸኔ አሸባሪ ቡድን እኩይ ተግባር በጸጥታ ኃይሉ የጋራ ጥረት እየከሸፈ መሆኑን የኢትዮጵያ ፌዴራል ፖሊስ ኮሚሽን ገለጸ። የሽብር ቡድኑን ለማጥፋት ለሚደረገው ጥረት ሕብረተሰቡ ለፖሊስ የሚያደርገውን ትብብር አጠናክሮ እንዲቀጥልም ተጠይቋል። ኢዜአ ነው የዘገበው። ተስፋዬ ለሜሳ እንደሚከተለው ያቀርበዋል። አሸባሪው ሸኔ የራሱ ዓላማና አጀንዳ ሳይኖረው ለጥፋት የሚልኩትን ኃይሎች ትዕዛዝ በመቀበል
በአገር ላይ ጥቃት እየፈጸመና ህዝብን ለከፍተኛ ችግር እየዳረገ ይገኛል። አሸባሪ ቡድኑ በተለይም ከጉሙዝ ታጣቂና በጋምቤላ አካባቢ ከሚንቀሳቀስ ቡድን ጋር በመሆን የተለያዩ ጥፋቶችን እየፈጸመ እንደሚገኝም ይታወቃል። የሸኒ አሸባሪ ቡድን በኦሮሚያ ክልልና ጎራባች አካባቢዎች የሚያደርሰውን ጥፋትና በጸጥታ ኃይሉ ቅንጅት እየተከናወነ ያለውን ህግ የማስከበር እንቅስቃሴ በተመለከተ የኢትዮጵያ ፌደራል ፖሊስ የወንጀል መከላከል ዘርፍ ኃላፊ ምክትል ኮሚሽነር ጀነራል መላኩ ፋንታ ለኢትዮጵያ ዜና አገልግሎት ማብራሪያ ሰጥተዋል። የፌደራል ፖሊስ ከሀገር መከላከያ ሰራዊትና ሌሎች የጸጥታ ኃይሎች ጋር በመሆን የሀገርን ህልውና እንዲሁም የህዝብን ሰላምና ደህንነት የመጠበቅ ተልዕኮውን ለመወጣት ሌት ተቀን እየተጋ መሆኑን ገልጸዋል። የክልሉን ህብረተሰብ ከማንኛውም በላይ የጎዳል ህብረተሰቡ ትምህርቱን እንዳይማር ህብረተሰቡ ጤና አገልግሎት እንዳያገኝ ህብረተሰቡ አመርቶ የምርቱ ተጠቃሚ እንዳይሆን ከቦታ ቦታ እንዳይንቀሳቀስ ተጽኖ እያሳደረ ያለ የገደለ ያለ እናቱን እህቱን እየደፈረ ያለ ጸረ ሰላም ኃይል ነው። ሶ እነዚህ ኃይሎች ያሰቡትን እኩይ ተግባር በሀገራችን ላይ እንዳያሳኩ ፌደራል ፖሊስ ትልቅ ስራ ሰርቷል ማለት ይችላል። የጸጥታ ኃይሉ በከተማም ይሁን በገጠር ለግዳጅ በመንቀሳቀስ ለሀገር ህልውና ሲል በጀግንነት መስዋዕትነት እየከፈለ ሲሆን ታላላቅ ተቋማትና የልማት ፕሮጀክቶችን በመጠበቅ አደራውን እየተወጣ መሆኑንም ተናግሯል። በአደረጃጀትና በተደራሽነት ለውጦችን ከማድረግ በተጨማሪ በዘመናዊ ትጥቆችና ቴክኖሎጂዎች በመታገዝ ጭምር ሌት ተቀን እየሰራ መሆኑንም አብራርተዋል። በተለያዩ ቦታዎች ላይ የሚፈጠሩ ሁከቶች፣ ብጥብጦች ካሉ ህገወጥ እንቅስቃሴዎችም ሰልፎች ሊሆኑ ይችላሉ ካሉ እነኚህን በዘመነ መንገድ ሊያቆም የሚችል ሊመራ የሚችል ጠንካራ የአድማ ብተና ፖሊስ የተቋቋመበት ሁኔታ ነው ያለው። ያ ብቻ ሳይሆን የተለያዩ የሽብር እንቅስቃሴዎች እንኳን የሚኖሩ ከሆነ የከተማን እንዲሁም ከከተማም ውጪ ያሉ በመደበኛነት ከሚሰራው ፖሊስ አቅም በላይ የተፈጠሩ ነገሮች ካሉ የፖሊስ ኮማንዶ የመከላከያ ኃይላችን ስልጠና ማዕከል ላይ እየሰለጠነ ከተባ ፖሊስ የሚያገለግል እንዲሁም የጸረ ሽብር ፖሊስ መምሪያ እነኚህ ሁለቱም በመምሪያ ደረጃ ተደራጅተው እየሰሩ ያሉበት ሁኔታ ነው ያለው። ፌደራል ፖሊስ አገራዊ ተልዕኮውን ለመፈጸም ከሌሎች የጸጥታ ኃይሎች ጋር የሚያደርገው ቅንጅት እንዳለ ሆኖ ለስኬታማነቱ ከህብረተሰቡ ጋር የሚያደርገው ትብብር አስፈላጊ መሆኑንም ጠቅሰዋል። አሁን ያሰበውንና እየሰራ ያለውን ስራ ለማሳካት የሚያስችለው የህዝብ ድጋፍ ሲኖረው ነው። ስለዚህ መላው ህዝባችን ሰራዊታችን በሚሰማራባቸው ቦታዎች ሁሉ ጥቆማ በመስጠት ተገቢውን ትብብር በማድረግ ከፖሊስ ጎን መቆም መቻል አለበት። በተለይ ደግሞ ትላልቅ ስምሪቶች በሚወስድባቸው ቦታዎች ጸረ ሰላም ኃይሎች ለህዝብ የማይበጁ ለህዝብ ሰላም የማይበጁ እንደነ ኦነግ ሸኔና ጉሙዝ ታጣቂ ሌሎችም የህዝብን ሰላም የሚያውኩ ኃይሎችን ከመመንጠር አንጻር ከፖሊስ ጎን መቆም ይገባቸዋል። በሲዳማ ክልል የቅድመ መደበኛ ትምህርትን በሁሉም አካባቢዎች በኩል ለማዳረስ በዘንድሮ ዓመት በመንግስትና በህብረተሰቡ ተሳትፎ 300 ቅድመ መደበኛ ትምህርት ቤት ለመገንባት ታቅዷል። ርዕሰ መስተዳደር ደስታ ሌዳሞ በክልሉ ቡራና በንሳ ወረዳዎች በባለሀብቶች ለሚገነቡ 3 ትምህርት ቤቶች የመሰረት ድንጋይ አስቀምጠዋል። ሚካኤል ገዙ። ይህ የቦምቤ አንደኛ ደረጃና ሁለተኛ ሳይክል ትምህርት ቤት በበንሳ ወረዳ ቦምቤ ቀበሌ ውስጥ የሚገኝ ትምህርት ቤት ነው። በዚህ ትምህርት ቤትም ሆነ በአካባቢው ቅድመ መደበኛ ትምህርት የሚሰጥ ተቋም ባለመኖሩ በቅድመ መደበኛ ደረጃ ልጆች ማግኘት ያለባቸውን እውቀት ሳያገኙ ወደ መደበኛ ክፍል እንደሚገቡ የትምህርት ቤቱ ርዕሰ መምህር ኃይሉ ሀሚሶ ገልጸው የትምህርት ቤቱ መገንባትም ይህንን ችግር የሚቀርፍ ይሆናል ነው ያሉት። ቦምቤ አንደኛና መለስተኛ ሁለተኛ ደረጃ ትምህርት ቤት ያለው ተማሪ ቁጥር 1253 ተማሪዎች አሉ። በዛ ውስጥ አሁን እየተሰራ ያለው ያገኘው እድል 0 ክፍል ነው። ቅድመ መደበኛ ትምህርት ቤት ነው እየተከፈተ ያለው። መደበኛ ተማሪዎች መምህራኖቹ ተቀጥሮ ቢኖሩና ተማሪዎች ጥሩ ውጤት ሊያመጡ ይችላል ብለን እንገምታለን። የአካባቢው ነዋሪዎችም የመዋለ ህጻናት ትምህርት በቅርበት ባለመኖሩ ልጆች ለማስተማር እንደሚቸገሩ ተናግረዋል። አሁን ይህ እድል መንግስት በዚህ አመት የተሰጠልን በጣም ተደስተኞች ሆነን
يتبك النبرة نا لو دفيتي جني كذي بفيتي تمرت يفلقو روك بوتا يهدو تنشي تنانشوتشي أكيماتشو بالتفك ده بوتا يهدو سلمي تشجرو أهون بزي أقعد أمي هنن الدل خاجنين باكوابي أتني يالله سوتشنا هزانات هزاتانو توش تلو الدل يا سلا عجني دس تنيوتشين البتام بس إذا ما كلل يا كلمة ما دبنا تمرتن بقولوا مية كلوا كبابيج بقول لما درس كمان جست بالنفع يتلا يوبس فلوتشن بمساتف لما جنب تاكنوال رسم استرادش دستاري داموم ببورانا بنساوردا ببالها بتوش لما يجنا بوس سوست تمرت بيتوش يا مسارات دينجا نروال رسم استرادرو بزيوك تندق اللزوت يتمرت رات شجر اللامقرف بتاتشنيو درجة لي يتكورو سراوش مجمرات شونو يتناقروت يتمرت رات مقوادلين بتلقات قمقمن يزا مسرة تابي شجرو دمو كسر مسرتو يتمتشي يتمرت اوقات بالمشمت لجوش بكي اوقات سايزو ودلاي سلمي هدو بكو تودا داري مهوني ياكاتاتشو سلايين ترات الله تمرت نمت أكالن كذ أنا تنجمر يس أنا تأمره بعقابه كت كتن النوطة يمل على ما يزن يتمرت سايب بس دام ما بمل لكن هك يكهدن كويتان بتيازومتهم يسوس بتوك إنه بدبني تمرت بيتوش كم باتان دميك كنا ونم رسم استراد رجال زوال بس كسوس تمتو تمرت بيتوشين بس زيامت بسوس تقبل بسوس متو قبل لهي إن جنب بلين تنستنال ወደ 100 የሚጠጉትን ባላብቶች በራሳቸው ገንብተው ለመስጠት ያንዳንዱ ትምርት ቤት በዲዛይኑ መሰረት ነው የሚሰራው ብቁና ምቹ ይሆናል ብለን ነው እናስበው እንደዛ እንዲሆን ዲዛይን አዘጋጅተን ነው እየሰጠን ያለ ነው በመንግስት ሰራተኞች መዋጮ እንደዚሁ ወደ 100 የሚደርሱ ትምርት ቤቶችን በተመሳሳይ መልኩ ለመገንባት እየተንቀሳቀስን ያለ ነው ከዛ ውጪ ባሉ አማራጮች እንደዚሁ ሌላ መቶ ትምርት ቤቶችን በደምሩ ወደ 300 ትምርት ቤት የሚደርሱን በዚህ አመት መገንባት አለብን ብለን ነው ወደ ስራ እየገባን ያለ ነው ትምርት ቤቶቹን ሙሉ በሙሉ በራሳቸው ጪ ገንብተው ለማስረከብ የተቀበሉ ባለሀብቶችም ክፍተት ባለባቸው የልማት ጉዳዮች ማህበራዊ ኃላፊነትን በወጣት እንደሚያስፈልግ ተናግረዋል ለኢትዮጵያ ቴሌቪዥን ለተጠናቀረ ዘገባ ሚካኤል ገዙ ሐዋሳ ኢትዮጵያ ያሏትን ታሪካዊ ተፈጥሯዊና ባህላዊ የቱሪዝም መስህቦች ለዓለም በማስተዋወቅ የኢትዮጵያ ዲፕሎማቶች አሻራቸውን እንዲያሳርፉ የውጭ ጉዳይ ሚኒስትር ዴታ አምባሳደር ብርቱካን አያኖ ጥሪ ያቀረቡ አምባሳደሯ ይህንን ያሉት ሰባ ባላትን ያቀፈ የኢትዮጵያ ዲፕሎማቶች ቡድንን ከቱሪዝም ሚኒስትር ዴታ ጋር በመሆን የገበታ ለሀገር አንድ አካል የሆነው ጎርጎራ ፕሮጀክትን በጎበኙበት ወቅት ነው ብሩክ ተስፋዬ ሰባ ባላትን ያቀፈ የኢትዮጵያ ዲፕሎማቶች ቡድን የውጭ ጉዳይ ሚኒስትር ዴታ አምባሳደር ብርቱካን አያኖና የቱሪዝም ሚኒስትር ዴታ አቶ ስለሺ ግርማ በተገኙበት የኢትዮጵያን የቱሪዝም መስህቦችን ለዓለም ለማስተዋወቅ ያለ መጎብኝትን ለማካሄድ ጎንደር ሲደርሱ ደማቅ አቀባበል ተደርጎላቸዋል። ዲፕሎማት ቡድኑ ቀዳሚ ጉብኝት ያደረገው በጠቅላይ ሚኒስትር አብይ አህመድ ሐሳብ አመንጭነት ጣናን ተንተርሶ በመገንባት ላይ ያለው የገበታ ለሀገር አንድ አካል በሆነው የጎርጎራ ፕሮጀክት ነው። ዲፕሎማቶቹ የቱሪዝም መስህብ እንዲሆን ኢትዮጵያዊ የኪነ ህንጻ ጥበብን በመላበስ እየተገነባ ያለው የጎርጎራ ፕሮጀክትን የውስጥ ለውስጥ የመንገድ ግንባታዎቹ የገጸ ምድር የማስዋብ ስራውን ይጎበኙ ሲሆን በዘመናዊ ጀልባም በጣና ላይ ተጉዘው ጎብኝተዋል። ከኢቲቪ ጋር ቆይታ ያደረጉ በጉብኝቱ የተሳተፉ ዲፕሎማቶችም በቱሪዝሙ ዘርፍ ይበልጥ ለመስራት መነቃቃትን እንደፈጠረላቸው ተናግረዋል። እንደዚህ አይነት ኢኖቬቲቭ አይዲያ ለሀገር እጅግ ትልቅ ተቀሜታ ያላቸው ለፕሮጀክቶች ማከናወን በእውነት የሚደነቅ ነው። ለወደፊት እንግዲህ እንደ ዲፕሎማት ከኛ የሚጠበቀው አንደኛ እንደዚህ አይነት ትንሽ ኢንቨስት አድርገበት ትልቅ ሀብት ትልቅ የኢኮኖሚ አቅም ይሆን የሚችል ብዙ ሀብቶች አሉ። እነዚህን ሀብቶች የውጭ ባለ ሀብቶች ትንሽ ኢንቨስት አድርጎ ብዙ እንዲያተርፉበት አግራችን እንዲታተርፉበት ማስተዋወቅ ነው። ሁለተኛ ስራችን ደግሞ እነዚህን እየለሙ ያሉ ፕሮጀክቶች የውጭ ጉብኝቶች እንዲጎበኙ እነዚህንም ጨምሮ ሌሎችን እንዲጎበኙ ማስተዋወቅ ነው። ሀገራችንን ባህል በጠበቀ መልኩ ነው ህንጻዎች እየተገነቡ ያሉት። ለተፈጥሮም ትልቅ ቦታ ተሰጥቶ ሳይነኩ እንዳሉ ባሉበት ሁኔታ እየተከናወኑ ያሉበት ሁኔታ ነው ያለውና በጣም ደስ ብሎናል። እኛም ከተመለስንም በኋላ እንግዲህ የቱሪዝም መሰረተ ልማቶች ተስፋፍተው ስናይ ያንን የበለጠ ለማስተዋወቅ ያግዘናል ማለት ነው። የቱሪዝም ሚኒስትር ዴታ አቶ ስለሺ ግርማ ዲፕሎማቶቹ ጉብኝት የቱሪዝም ንግድ ተሰስርን ለማሳለጥ ለኢትዮጵያ ትልቅ አቅም እንደሚሆን ገልጸዋል። ውጭ ሀገር የሚገኙ
ማንኛውም ዜጎች ወደ ኢትዮጵያ እንዲመጡ ከፍተኛ አስተዋጽኦ የሚያበረክቱልን የኢትዮጵያ ዲፕሎማቶች በተለያዩ ዓለም የሚገኙ ናቸውና እነኚህ ዲፕሎማቶች ኢንቨስትመንትን በመሳብ ሀገራችንም ደግሞ በማስተዋወቅ እንዲሁም ትልልቅ ዓለም አቀፍ ትሬድ ፌሮች ወይም የንግድ ለንግድ ትስስሮች ቢዝነስ ቱ ቢዝነስ የምንላቸው ሶ ዲፕሎማቶችን ማሳወቅ ማለት እጅግ በጣም በርካታ የቱሪዝም ቤተሰቦችን ማፍራት ሀገራችን ያላትን የቱሪዝም ራዕይና እንዲጎበኙ የሚችሉ ዓለም አቀፍ ቱሪስቶችን ለማምጣት አይነተኛ መፍትሄ ናቸው። የውጭ ጉዳይ ሚኒስትር ዴታ አምባሳደር ብርቱካን አያኖ ጉብኝቱ ሀገሩን አውቆ የሚያሳውቅ ዲፕሎማትን ለመፍጠር ያለመ መሆኑን ጠቅሰው ዲፕሎማቶቹ አሻራቸውን እንዲያሳርፉ አቅጣጫን ሰጥተዋል። ለዚህ ፕሮጀክት የሚያስፈልግ ድጋፍ ለማሰባሰብ የሚሆን ፈርጀ ብዙ ተልኳቸውን ለመወጣት አይ ቲንክ ይሄ ፕሮጀክት ትልቅ ትርጉም ያለው ፕሮጀክት ስለሆነ ይሄንን ለመጎብኘት መብቃታቸው ዲፕሎማቶቹም እኔም ራሴ ማለት ነው በጣም እድለኞች ነን። እዚ ላይ ዲፕሎማቱ ደግሞ የራሱን አሻራ መጣር አለበት። እንደየተልኮ የራሱን አሻራ ማስቀመጥ ይጠበቅበታል። የውጭ ጉዳይ ሚኒስትር ዴታዋ ፕሮጀክቱ ሲጠናቀቅ የጣና ፎረምን በጉርጉራ እንዲካሄድ ለማስቻል እንደሚሰሩም ገልጸዋል። 200 ቶን የሰብአዊ እርዳታ የጫኑ 16 ከባድ ተሽከርካሪዎች መቀሌ ከተማ መድረሳቸውን ዓለም አቀፉ የቀይ መስቀል ኮሚቴ አስታወቀ። 200 ቶን የሰብአዊ እርዳታ የጫኑ 13 የድርጅቱ እንዲሁም ደግሞ 3 የኢትዮጵያ ቀይ መስቀል ማህበር ተሽከርካሪዎች በድምሩ 16 ተሽከርካሪዎች ትግራይ ክልል መቀሌ ከተማ መድረሳቸውን ነው ዓለም አቀፉ ቀይ መስቀል ኮሚቴ ገለጸው። እርዳታው ከኢትዮጵያ ስኳር ህመም ማህበር የተገኘ ኢንሱሊንን ጨምሮ ምግብ፣ መድኃኒትና ለኩላሊት እጥበት የሚያገለግሉ የህክምና መሳሪያዎችን ያካተተ መሆኑን ኮሚቴው በማህበራዊ ትስስር ገጹ ባሰፈረው መረጃ አስታውቋል። ወደ ውጭ ዜናዎች አለፈ።